سلام እንዴት ናችሁ? ዛሬ የምናየው ግራፍ ኦፍ ሳይን ኮሳይን እንደ ታንጀንት ፋንክሽን የሚለው ነው። ከዚህ በፊት ስለ ሳይን፣ ስለ ኮሳይን፣ ታንጀንት ኤክስ ዋይ ፕሌን ላይ ምን እንደሚመስል አይተናል። ዛሬ ግን ቢያንስ ከሶስቱ የሳይንን ግራፍ እናያለን ማለት ነው። ከቻለን የሁሉንም ኮሳይ፣ ኮሳይንን፣ የታንጀንት ፋንክሽንን የእነዚህን የሁሉንም ግራፉ ምን ይመስላል ግራፋቸው እንዴት ይሰራል የሚለውን በዲቴይል እናያለን ማለት ነው። ከግራፍ ኦፍ ሳይን ነው የምንጀምረው። ግራፍ ኦፍ ሳይን ምን ይመስላል የሚለውን እያየን እንሄዳለን ማለት ነው፣ በኤግዛምፕል እንዲሁም በአክቲቪቲ ማለት ነው። ወደ ግራፍ ከመሄዳችን በፊት ግን ይችን አክቲቪቲ እንሰራለን። የሳይን ግራፍ ከመስራታችን በፊት የእነዚህ እዚጋ የተሰጡን ዲግሪዎች ግራፍ ምን ይመስላል ግራፍ አልኩኝ ቫሉዋቸው ምን ይመስላል የሚለው እናያለን። ከዚህ በፊት ሳይን በኔጌቲቭ በኩል ሲሆን ስንተኛው ኳድራንት ላይ ነው ፖዘቲቭ የሚሆነው፣ ስንተኛው ላይ ነው ኔጌቲቭ የሚሆነውን አይተናል። እንዲሁም ደግሞ ስንተኛው ኳድራንት ላይ ኔጌቲቭ እንደሚሆን አይተናል ማለት ነው። እንደገና ዜሮ የሚሆኑ ደግሞ ስንተኛው ኳድራንት ላይ ነው የሚለውንም አይተናል ማለት ነው። እያንዳንዱን ዛሬ በዲቴል ካየን በኋላ ወደ ግራፍ እንዴት እንደሚሰራ እናያለን። ከአንደኛ ጥያቄ እንጀምራለን። አክቲቪቲ 5.6 ነው የሚለው ኮምፕሌት ዘ ፎሎዊንግ ቴብል ኦፍ ቫሉ ኦፍ ዋይ ዝ ኢኳል ቱ ሳይን ቴታ። ያሁን ዋይ ዝ ኢኳል ቱ ሳይን ቴታ ግራፍ ስንሰራ እንደምናውቀው ለምሳሌ የዋይ ዝ ኢኳል ቱ ቱ ኤክስ ግራፍን ሰርተን እናውቃለን ከዚህ በፊት። እንዲሁም ዋይ ዝ ኢኳል ቱ ኤክስ ስኩዌርን ግራፍ ሰርተን እናውቃለን። የኳድራቲክን ዋይ ኢዝ ኢኳል ቱ 2x ማይነስ 2 ምናምን እነዚህን ሁሉ ሰርተን እናውቃለን ማለት ነው። አሁን ከዚህ ዩኒት ላይ ግን የምንሰራው የምንን ነው? ዋይ ኢዝ ኢኳል ቱ ሳይን ቴታ ግራፍን ነው የምንሰራው ማለት ነው መጀመሪያ። ከዛ እንደገና ዋይ ኢዝ ኢኳል ቱ የኮስ ቴታንም እንሰራለን ማለት ነው ወደ በኋላ ላይ ከቻለን። እንዲሁም ዋይ ኢዝ ኢኳል ቱ ታን ቴታ አለ ማለት ነው። እነዚህን ግራፍ እንሰራለን። ከዚህ በፊት እንዳየነው ዋይ ኢዝ ኢኳል ቱ ሎግ ኦፍ የሆነ ቁጥር ተሰጥቶ እንደዚህ ሁሉ ስንሰራ ነበር የላንን። ስለዚህ እዚህ ዩኒት ላይ የምንሰራው አሁን ከዚህ ቀጥሎ ምንድን ነው ማለት ነው? ዋይ ኢዝ ኢኳል ቱ ሳይን ቴታን መጀመሪያ እንሰራለን፣ የሌሎቹን ደግሞ ይህን እንደጨረስን እንሰራለን ማለት ነው። ስለዚህ በዚህ አክቲቪቲ እንደምታ ኮምፕሌት ዘ ፎሎዊንግ ቴብል ፎር ዋይ ኢዝ ኢኳል ቱ ሳይን ቴታ ማለት ነው። እዚህ ጋር ዋይ ኢዝ ኢኳል ቱ አሁን ቴታ ምንድነሽ ነው ያለን? ቴታ ዲግሪ ይሄ ያለ ይሄ ያለ ይሄ ያለ እነዚህ ነው ማለት ነው። ስለዚህ ዋይ ኢዝ ኢኳል ቱ ሳይን ቴታ ነው አለ የተባለ። ቴታ ቦታ ማን ጨምሯል ነው? ኔጌቲቭ 360 ማለት ነው። ስለዚህ ኔጌቲቭ 360 ዲግሪ፣ ኔጌቲቭ 360 ዲግሪ ማለት ነው። ስለዚህ ኔጌቲቭ 360 የጋ ነው የሚገኝ፣ ኔጌቲቭ 360 የጋ ነው የሚገኝ። እዚህ ጋር ብንሰራ ይህን ግራፍ ኔጌቲቭ ከሆነ ቤት ነው የምንዞረው ነው ያለው። በዚህ በኩል እንዲዞረን እንዲዞረን ተመልሰን እዚህ ጋር፣ ስለዚህ ዞሮ ዜሮ ላይ ነው የሚመጣው ማለት ነው። ስለዚህ ሳይን ኔጌቲቭ 360 ስንት ነው ማለት ነው? ስንት ነው ማለት ነው? ዜሮ ነው አይደለም? እዚህ ጋር ሳይን ቴታ ኤክስ አክሲስ ላይ ነው ያለው እንደምታዩት። እዚህ ጋር ሳይን ቴታ ምንድን ነው? ዜሮ። ስለዚህ እዚህ ጋር ዜሮ ይሆናል ማለት ነው። ስለዚህ ዜሮ ነው ማለት ነው ሳይን ኔጌቲቭ። ምክንያቱም ለምንድን ነው በዚህ ጋር ዞረን መጣን? ኔጌቲቭ ከሆነ ወደ ክሎክዋይስ ነው የምንዞረው ብላና እንዲዞርን ስንመጣ እዚህ ጋር ነው ኔጌቲቭ 360። እዚህ ጋር ደግሞ ኤክስ አክሲስ ላይ በፖዘቲቭ በኩል ከሆነ ኤክስ አክሲስ ላይ የሚያርፍ ከሆነ ሳይን ሁልጊዜ ዜሮ ነው ማለት ነው። ስለዚህ ይሄ የኤክስ ዋይ ፕሌን ቢሆን ሁሌም እዚህ ጋር ሳይን ዜሮ፣ እዚህ ጋር ዜሮ፣ ኮዝ ደግሞ የዋይ አክሲስ ላይ ዜሮ ነው ማለት ነው። ይሄንን ካወቅን በኋላ ወደ ምን እንሄዳለን ማለት ነው። ስለዚህ ሳይን ኔጌቲቭ 360 ዜሮ ነው ማለት ነው። ከዛ ቀጥሎ ሳይን ኔጌቲቭ 330 ዋይ ኢዝ ኢኳል ቱ ሳይን 330 ዲግሪ ኔጌቲቭ ነው ኔጌቲቭ ነው። ይህንንም የጋ ነው የሚያርፈው ብለን እዚህ ጋር መጀመሪያ እናያለን ማለት ነው። ሳይን ኔጌቲቭ 360 ማለት የጋ ነው የሚያርፈው ክሎክዋይስ ነው የምንሄደው።
እዚህ ድረስ 200 ስንት ነው? 270 ነው። ዜን ስንት ቀረን? 60 ቀረን ማለት። ስለዚህ ወደዚህ ስንት እንመጣለን? 60 እንመጣለን ማለት ነው። ስንት እንዲሆን? ኔጌቲቭ 330 እንዲሆን ማለት ነው። ስለዚህ እዚህ ጋር ሆኖ ማለት ነው። ስለዚህ የኔጌቲቭ 360 30 ዲግሪ እዚህ ጋር ነው የሚሆነው። ለ60 ስንት ቀስ ሲቀረው ማለት 360 ስንት ሲቀረው ማለት ነው? 30 ዲግሪ ሲቀረው። ስለዚህ ሳይን እዚህ ጋር ስንተኛው ኳድራንት ላይ ዋለልን? እዚህ ጋር እንደምታዩት ፈርስት ኳድራንት ላይ ነው። ፈርስት ኳድራንት ላይ ሳይን ቴታ ምንድን ነው? ፈርስት ኳድራንት ላይ ሳይን ቴታ ምንድን ነው? ፖዘቲቭ አይደል? ፖዘቲቭ ነው። ፈርስት ኳድራንት ላይ ሁሉ ፖዘቲቭ ናቸው። ስለዚህ ሳይን 30 ነው ማለት ነው። እዚህ ጋር የምናስቀምጠው ይህ ሳይን 30 ነው። ሳይን 30 ማለት ስንት ነው? ሳይን ምክንያቱም ለዚህ አንገር ኮተርሚናል አንግሉ ይሄ ነው 30 ዲግሪ ማለት ነው። ስለዚህ ኔጌቲቭ 30 ጋር እኩል ነው ማለት ነው። ስለዚህ አንድ ሁለተኛው ነው ማለት ነው። አንድ ሁለተኛው ወይ ደግሞ 0.5 ማለትም ትችላላችሁ። ይህን ይሆናል ማለት ነው። ወደሚቀጥለው እናልፋለን። ወደሚቀጥለው ስንሄድ ሳይን ስንት ነው? ዋይ ኢዝ ኢኳል ቱ ሳይን ስንት ማለት ነው? ሳይን 200 ኔጌቲቭ 270 270 የት ጋ ነው የሚያርፈው ብለን እንሂድ። እዚህ ጋር ዜሮ ነበረ። እዚህ ጋር ድረስ ስንመጣ 90፣ እዚህ ድረስ ስንመጣ 180፣ እዚህ ድረስ ስንመጣ ኔጌቲቭ ስንት ነው? እዚህ ጋር ኔጌቲቭ 90 እዚህ ጋር ነው። ሌላ 90 ስንደምርበት ኔጌቲቭ 180 እዚህ ጋር ነው። ኔጌቲቭ 270 ማለት እዚህኛው ላይ ነው። ስለዚህ እዚህኛው ላይ ደግሞ ሳይን ቴታ ምንድን ነው? ዋን ነው አይደለ? እዚህ ጋር ዋን ነው፣ እዚህ ጋር ነው ኔጌቲቭ። ስለዚህ እዚህ ጋር ዋን ነው ማለት ስለዚህ ዋን እንላለን ማለት ነው። ስለዚህ የዚችኛው መልሳችን ስንት ነው የሚሆነው ማለት ነው? ዋን ነው ማለት ነው። ዋን ነው ምክንያቱም እዚህ ጋር ሳይን ቴታ ዋን ስለሆነ ማለት ነው። ዋን ይሆናል፣ ዋን እንላለን ማለት ነው። ኔጌቲቭ 240 240 ደግሞ የጋ ነው የሚለው እናያለን። የጋ እንደሚውል አሳያቸዋለሁ እዚህ ላይ። እሺ ከኔጌቲቭ ክሎኳይስ ነው አሁን የምንሄደው። እዚህ ድረስ ስንመጣ ያው ቅድም እንደነገርኳችሁ 180 ኔጌቲቭ 180 እዚህ ጋር ነው። አንቲ ክሎኳይስ ክሎኳይስ እንደምትሄዱ እያያችሁ ኔጌቲቭ ሲሆን ማለት ነው። ዜን እዚህ ጋር የሆነ 280 ስንት ቀረው? ለኔጌቲቭ 240 ሊሆን ስንት ቀረ? 60 ይቀረናል። ስለዚህ 60 ወደዚህ እንመጣለን ማለት ነው። 60 180 ድረስ 60 ስንደምር 240 ነው። ስለዚህ እዚህ ጋር ይሆናል ማለት ነው። ስለዚህ የዚህ ኮ ተርሚናል አንግሉ ማን ነው? ይቺ ነች። ለኤክስ አክሲስ አንግል የምትፈጥረው 60 ይህ 60 ዲግሪ ሳይን እንፈልጋለን። ስለዚህ ስንተኛው ኳድራንት ላይ? ሁለተኛው ኳድራንት ላይ። ሁለተኛው ኳድራንት ላይ ሳይን ቴታ ምንድን ነው? ሁለተኛው ኳድራንት ላይ ፖዘቲቭ ነው። ስለዚህ ሳይን 60 ስንት ነው ማለት ነው? ሳይን 60 ዋይ ኢዝ ኢኳል ቱ ሳይን 60 ማለት ኮተርሚናል አንግል ስለሆነ ለስንት? ለ240 ለኔጌቲቭ 240 ከማን ጋር እኩል ነው? ከሳይን ኔጌቲቭ 60 ጋር እኩል ነው ማለት ነው። 60 ጋር እኩል ነው፣ 60 ዲግሪ ጋር እኩል ነው። ስለዚህ ሁለተኛው ኳድራንት ላይ ሳይን ፖዘቲቭ ስለሆነ ሳይን 60 ስንት ነው ያለው? ከዚህ በፊት እንደምታውቁት ስፔሻል አንግል ነው 60። ስለዚህ ሩቱ ሩት 3 ኦቨር 2 ማለት ነው። ሩት 3 ኦቨር 2 ማለት ነው። ሩት 3 ኦቨር 2 ማለት አካፍላችሁ ማግኘት ትችላላችሁ። እዚህ ጋር ሩት 3 ፖዘቲቭ ነው የሚሆነው ምክንያቱም ሰከንድ ኳድራንት ላይ ሳይን ፖዘቲቭ ስለሆነ ማለት ነው። እንደዚህ ሆነ። እሺ ይሄን እንዲህ ከሰራን ሌላ ምን ይቀረናል? የ180ን ደግሞ እንሰራለን። ኔጌቲቭ 180 ኔጌቲቭ ከሆነ ክሎኳይስ ነው የምንዞረው ማለት ነው። ስለዚህ ሮቴት የምናደርገው ከዜሮ ነው ሁሌ የምንነሳው ከዚህ ስታንዳርድ ፖዚሽን ማለት ነው። ከዚህ እንነሳለን 180 ይቀር የሚያደርገው እዚህ ጋር ማለት ነው በክሎኳይስ። ስለዚህ እዚህ ጋር ደግሞ እስቺ ፖይንት ማለት ኔጌቲቭ ዋን እና ዜሮ ማለት ነው። ስለዚህ ዋይ እዚህ ጋር እንደምታዩ ዜሮ ነው። ስለዚህ እዚህ ጋር ዜሮ ይሆናል ማለት ነው። የዋይ ቫሊዩ ዜሮ ይሆናል ማለት ነው። የዋይ ቫሊዩ ዜሮ እናደርጋለን፣ ዜሮ ይሆናል ማለት ነው። የ180 ከዛ 120 አለ። 120
120 ይህ ጋር ነው የሚያርፈው የሚለውን እናያለን። አሁን 120 120 ይህ ጋር እንደሚያ ኔጌቲቭ 120 ነው። ኔጌቲቭ 120 ኔጌቲቭ ከሆነ በክሎክ ዋይስ ነው፣ በዚህ ጋር እንመጣለን። እዚህ ድረስ 90 ስንት ቀረ? ለ120 እዚህ ድረስ 90 ከሆነ 30 ይቀረናል። ስለዚህ 30 30ዋን መተናል፣ እንዲች እናደርጋለን። ስለዚህ እዚህ ጋር ይሄ ከዚህ እስከዚህ ስንት ነበር? 90 30ዋን ወደዚህ ወስደናታል። እዚች ጋር ስንት ቀረችን? 60። ስለዚህ የዚህ ኮተርሚናል አንግሉ 60 ነው ማለት ነው። ስንተኛው ኳድራንት ላይ ነው? ሁለተኛው ኳድራንት፣ ሶስተኛው ኳድራንት ላይ። ሶስተኛው ኳድራንት ላይ ሶስተኛው ኳድራንት ላይ ሳይን ምንድን ነው? ኔጌቲቭ። ሶስተኛው ላይ ኮዝም ሳይንም ኔጌቲቭ ናቸው ሶስተኛው ላይ። ስለዚህ ሳይን ኔጌቲቭ 120 ከማጋ እኩል ነው ማለት ነው። ይሄ ሁለት ሶስተኛው ኳድራንት ላይ ሳይን ኔጌቲቭ ስለሆነ ኔጌቲቭ ሳይን 60 ጋር እኩል ነው ማለት ነው። ሁለተኛው ሶስተኛው ኳድራንት ላይ ስለሆነ ሳይን 60 ቅድም ስንት ብለናል? ኔጌቲቭ ፖዘቲቭ ሩት 3 ኦቨር 2 በኔጌቲቭ ሲባል ስናባዛው ኔጌቲቭ ይሆናል። ይህ ስለዚህ ስንት ይሆናል ማለት ነው? ኔጌቲቭ ሩት 3 ኦቨር 2 ይሆናል። ሩት 3 ኦቨር 2 ይሆናል ማለት ነው። በዚህ መልኩ ትሰራላችሁ። ወደ 90 ዲግሪ እንሄዳለን። ደግሞ 90 ዲግሪ ኤክስ ዋይ ፕሌን ላይ የጋ እንደሚያልፍ መጀመሪያ ስንተኛው ኳድራንት ላይ ነው የሚያልፈው? ወይ ደግሞ ኳድራንታል አንግልም ከሆነ ኳድራንታል። ስለዚህ ኔጌቲቭ 90 የት ጋር ነው የሚያልፈው? እዚህ ጋር። እቺ ፖይንት ደግሞ ምን ብለናል? እዚህ ጋር እዚህ ጋር ወዴት ነው? እዚህ ጋር ከዜሮ ከስታንዳርድ ፖዚሽኑ ስናይ ከዜሮ ዲግሪ ወደ ታይ ዳውንዋርድ ስለሆነ ኔጌቲቭ። ስለዚህ ዜሮ እና ኔጌቲቭ ዋን ላይ ማለት ነው። ስለዚህ የዋይ ቫሊዩ እዚህ ጋር ስንት ነው ማለት ነው? ኔጌቲቭ ዋን ነው። ኔጌቲቭ ዋን እንዲያድርገን እንሰራለን ማለት ነው። በዚህ መልኩ መሙላት ትችላላችሁ። ወደሚቀጥለው ወስዳችኋለሁ። ይሄ ደግሞ በፖዘቲቭ ሳይድ ነው፣ ምንም ልዩነት የለው። በፖዘቲቭ ሳይድ ነው። እዚህ ጋር ዜሮ ዲግሪ ማለት ገና መነሻችን እዛው ማለት ነው። ስለዚህ እዚህ ጋር ማለት ነው ዜሮ ዲግሪ፣ እዚህ ጋር ዲግሪ ዋን እና ዜሮ ነው የምንለው ማለት ነው። እዚህ ጋር ዋን እና ዜሮ። ስለዚህ ዜሮ ዲግሪ ሳይን እዚህ ጋር ስንት ነው ማለት ነው? ሁለተኛው ኳድራንት ላይ ያለው ነው። ስለዚህ ይሄ ዜሮ ነው ማለት ነው። ዘጠና ዘጠና ስንባል ደግሞ እዚህ ጋር ነው የምንመጣው ማለት ነው። ዘጠና ዲግሪ በፖዘቲቭ ሲሆን አንቲ ክሎክዋይስ ነው የምንሄደው፣ እንደዚህ እንመጣለን። ስለዚህ ዘጠና ዲግሪ እዚህ ጋር ነው። ስለዚህ እዚህ ጋር ደግሞ ምን ብያቸዋለሁ? ፖዘቲቭ ዜሮ እንደው ፖዘቲቭ ዋን ማለት ነው። ስለዚህ ዋን ነው የዋይ ቫሉ እዚህ ጋር ሰከንድ ኳድራንት ላይ ዋን ነው እንደምታዩት ዋን። ከዛ ፖዘቲቭ ዋን ኦቨር ቱን ደግሞ ፖዘቲቭ 120 ይገኝ ነው የሚያልፈው የሚለው እናያለን። ፖዘቲቭ ከዚህ ጋር እነሳለን። እዚህ ድረስ 90 ነው ብለናል። 120 እንዲሁን ስንት ቀረን? ወደዚህ 30 ይቀረናል። 30 እንሄድና ከዚህ ጋር ትሆናለች ማለት ነው። 120 ዲግሪ ይሄ ነው። የዚህ ኮተርሚናል አንግሉ ስንት ነው? ከኤክስ አክሲስ ጀምረን ተመሳሳይ ኮተርሚናል የሚመለስ ስለዚህ የዚህ 60 ዲግሪ ማለት ነው ኮተርሚናል አንግሉ። ምክንያቱም ለምንድን ነው እዚህ ጋር 60 ያደረግነው? እችኛዋን 30 ይሄ ሙሉ ከዚህ እስከዚህ 90 ነበር። 30ዋን ስንቀንስ 60 ነው የሚቀርብ። 30 ሲደመር እዚች ጋር ልጅ 30 90 ይሆናል። ስለዚህ 30 ዲግሪ ማለት ነው። ስለዚህ ሳይን 120 ማለት ከማን ጋር እኩል ነው? ከሳይን 60 ጋር እኩል ነው ማለት ነው። ሁለተኛው ኳድራንት ላይ ሳይን ፖዘቲቭ ስለሆነ ስለዚህ ይሄም ፖዘቲቭ ነው። ሩት 3 ኦቨር 2 ይሆናል። ሩት 3 ኦቨርቱ ይሆናል ማለት ነው። ስለዚህ ይሄኛው ሩስሪ ኦቨርቱ ይሆናል ማለት ነው። 180 ዲግሪ ደግሞ እንሰራለን። አሁን 180 ዲግሪ ጋ ነው የሚገኘው። 180 ዲግሪ ከዚህ እስከዚህ 90 ነው። ከዚህ እስከዚህ ሌላ 90 ስን ደግሞ 180 እዚህ ጋር ነው። ስለዚህ እቺ ፖይንት ደግሞ ምን ብያቸዋለሁ? ኔጌቲቭ ዋን እና ከዚህ በፊት ኔጌቲቭ ዋን እና ዜሮ እንደሆነች እቺ ፖይንት እናውቃለን ማለት ነው። ስለዚህ እዚህ ጋር እንደምታዩት የሁለተኛው ኮኦርዲኔት ዜሮ ነው። ዜሮ ማለት ደግሞ የሳይን ነው ማለት ነው። ስለዚህ ሳይን 180 ስንት ነው ማለት ነው? ዜሮ ነው። ለዜሮ ነው።
ሌላኛው 240 ነው። 240 እንሰራለን አብረን 240 ሳይን 240 ስንት ነው? ሳይን 240 መጀመሪያ ይሄ ስንተኛው ኳድራንት ላይ ነው የሚለው እናያለን። 240 ይቻ ነው የሚያልፈው። ፖዘቲቭ ከሆነ አንቲ ክሎክዋይስ ዳይሬክሽን ነው የምንሄደው። ስለዚህ በዚህ እንመጣለን ማለት ነው። 240 ማለት እዚህ ድረስ 180 ነው። ዜን 240 እንዲሆን ስንት ጎደለ? 60 ይጎልናል። ስለዚህ ወደዚህ 60 እንመጣለን ማለት ነው። ስለዚህ ለዚህ ኤክስ አክሲስ የምትቀርበው የትኛዋ ነች? ኤክስ አክሲስ ቫሉ እቺ ነች። ስለዚህ እቺ ኮተርሚናል አንግል ነው። እቺ ደግሞ 60 ነው አለ የመጣም ከ180 60 ዲግሪ። ስለዚህ ሳይን 240 ዲግሪ ከሳይን 60 ጋር እኩል ነው። ነገር ግን ሰርድ ኳድራንት ላይ ሳይን ኔጌቲቭ ነው አይደለ? ስለዚህ ከኋላ ኔጌቲቭ እናደርጋለን። ዜን ሳይን 60 ማለት ስንት ነው? ኔጌቲቭ ኢንቱ ሳይን 60 ማለት ስንት ነው? ሩስሪ ኦቨር ቱ ነው ማለት ነው። በኔጌቲቭ ስናባዛው ኔጌቲቭ ነው። ስለዚህ ኔጌቲቭ ሩስሪ ኦቨር ቱ ይሆናል ማለት ነው። በዚህ መልኩ እንሰራለን። ወደ ቀጣይ እንሄዳለን። ወደ 270 የት ጋር ነው የሚገኝ የሚለው እናያለን። መጀመሪያ ሰርድ ላይ ነው ፈርስት ኳድራንት ነው ወይስ ኳድራንታል አንግል ነው የሚለውን አይተን ከዚያ በኋላ ቫሊዩን መምራት እንችላለን ማለት ነው። እሺ 270 የት ጋ ነው የሚለው መጀመሪያ እዚህ ድረስ 180 አለ። 90 ስንደምርበት ስንት ነው? 270 እዚህ ጋ ነው ማለት ነው። እዚህ ጋ ማለት ደግሞ ቅድም ብንብለናል ዜሮ እንደ ኔጌቲቭ ዋን ማለት የዋይ ቫሉ ስለሆነ፣ ስለዚህ እዚህ ጋ እንደምታዩት ዋይ ስንት ነው? ኔጌቲቭ ዋን። ስለዚህ ኔጌቲቭ ዋን ብላችሁ እዚህ ጋ ተመልሳላችሁ ማለት ነው። ወደ 330 እንሄዳለን። 330 ስንተኛው ኳድራንት ላይ ነው የሚለው ነው መጀመሪያ የምናየው። ኔጌቲቭ ነው ፖዘቲቭ ነው የሚለውን ለማወቅ ማለት ነው የሳይን ቫሊዩ። ስለዚህ 330 እዚህ ድረስ እንዲህ ስንመጣ 270 ነው አሁን ያልኳችሁ ነው። ከ270 330 እንዲሆን ስንት ቀረን? ከዚህ ላይ ስንት መውሰድ አለብን ማለት ነው? 30 መውሰድ አለብን፣ 60 መውሰድ አለብን ማለት ነው። 60 መውሰድ አለብን ምክንያቱም 270 ላይ 60 ስንደምር 330 ነው። ስለዚህ ለዚህ ተርሚናል ሳይድ ከኤክስ አክሲስ ስንመጣ የምቀርበን ኤክስ አክሲስ ይዟል ይቺ ነች። ስለዚህ ይቺ ስንት ቀርተናል? የዚህ ጋር 30 60ውን ስለወሰድ ነው ማለት ነው። ስለዚህ ሳይን 330 ከማጋ እኩል ነው ከሳይን 30 ጋር እኩል ነው። ነገር ግን ይሄ ስንተኛው ኳድራንት ላይ ነው ያለው? ስንመጣ 330 አራተኛው ላይ ሳይን ኔጌቲቭ ነው። ስለዚህ ከኋላ ኔጌቲቭ እናደርጋለን ማለት ነው። ሳይን 30 ማለት ስንት ነው? አንድ ሁለተኛ ወይ ደግሞ 0.5። ስለዚህ ኔጌቲቭ አንድ ሁለተኛ ወይ ደግሞ ኔጌቲቭ 0.5 ማለት ነው። ኔጌቲቭ አንድ ሁለተኛ ይሆናል። እሺ ወደ መጨረሻው አንግል ደርሰናል። መጨረሻው አንግል ስንት ነው? መጨረሻ ላይ የተሰጠን 360 ነው። 360 የጋ ነው የሚገኘው? መጀመሪያ ኳድራንታል አንግል ነው ወይስ ስንተኛው ኳድራንት ላይ እንደሚገኝ እናያለን ማለት ነው። 360 360 ዲግሪ ማለት ነው። 360 ይሄ ስንት የጋ ነው የሚገኘው? እዚህ ድረስ 90 አለን፣ እዚህ ድረስ 180 አለን፣ እዚህ ድረስ ስንት አለን? ሁለት ሰባ ላይ 90 ስንደምር ስንት ነው? 90 ስንደምርበት 360 አይደለ? ስለዚህ 360 እዚህ ነው እዚህ ጋር ደግሞ ይቺ ፖይንት ምንድን ነው ብያቸዋለሁ ከዚህ በፊት ዋን እና ዜሮ። እዚህ ጋር የዋይ ቫሊዩ ስንት ነው ማለት ነው? ዜሮ አይደል? ሰከንድ ኳድራንት ላይ ያለው ስለምን ዜሮ ነው። ዜሮ እንደዚህ እንላለን ማለት ነው። በዚህ መልኩ ሁሉንም ዳሻችንን ቴብላችንን ሞልተን ጨርሰናል። አሁን ግራፍ ስሩ ብንባል በጣም ለእኛ ይቀለናል። ግራፍ ስሩ ብንባል በጣም ቀላል ማለት ነው። ከዚህ ላይ የሳይን እንደዚህ የተሰጠንን የሳይን ኤክስ ቫሊዩን ስሩ ብንባል በጣም ቀላል ማለት ነው። እንዴት አድርገን እንደምንሰራ አብረን እያየን እንሄዳለን። እሺ አሁን ሁለተኛ ጥያቄ የምንደንበር የሚመሰላችሁ ማርክ ዘ ቫሊዩ ኦፍ ቴታ ኦን ዘ ሆሪዘንታል አክሲስ ኤንድ ዘ ቫሊዩ ኦፍ ዋይ ኦን ዘ ቨርቲካል አክሲስ ኤንድ ፕሎት ዘ ፖይንት ዩ ፋይንድ
ይለናል ማለት ነው። የቴታን ቫሊዩ ሆሪዘንታል ላይ አስቀምጡት፣ የዋይ ለዋይ የሳይን ቫሊዩን ደግሞ ዋይ አክሲስ ላይ አስቀምጡና ፕሎት ዶት ዶት አድርጉና አስቀምጡ ነው የሚለው። ስለዚህ መጀመሪያ ምን አድርጉ ነው ያለን እዚህ ጋር፣ ይሄ ዋይ አክሲስ ሲሆን ይሄ ደግሞ ኤክስ አክሲስ ቢሆን ማለት ነው። እንደዚህ እናደርግና ምን አድርጉ ነው ያለን፣ የዋይ ቫሊዩ እንደምታዩት እዚህ ጋር የሳይን ቴታ ቫሊዩ ከስንት አያልፍም? ከኔጌቲቭ አንድ እና ከአንድ አያልፍም ማለት ነው። ትልቁ አንድ ነው፣ ትንሿ ደግሞ ኔጌቲቭ ዋን ነች፣ ሁለቱም ላይ ማለት ነው። ስለዚህ እዚህ ጋር ኔጌቲቭ ከስንት እናድርገው ማለት ነው። ስለዚህ የዋይ ቫሊዩ እዚህ ጋር ለምሳሌ አንድ ብንለው ይሄን አንድ እዚህ ጋር ደግሞ 0.5 አንድ ሁለተኛ ብንለው አንድ ሁለተኛ እዚህ ጋር የዋይ ቫሊዩ ኔጌቲቭ ዋን ነው አይደል? ወደ ታች ኔጌቲቭ ዋን፣ ከዛ እዚህ ጋር ደግሞ ኔጌቲቭ ዋን ኦቨር ቱ ማለት ነው። እነዚህ ናቸው ቫሊዎች። ከዛን እዚህ ጋር ዜሮ ዲግሪ ነው ይሄ፣ እቺ ዜሮ ዲግሪ ነች፣ ዜሮ ዲግሪ እዚህ ጋር አለችን። ከዛን ትንሹ ከዚህ ውስጥ ወደ ፖዘቲቭ ወደ ኔጌቲቭ በኩል ከለዚህ ለኔጌቲቭ የምትቀርበው ቁጥር ማን ለዜሮ የምትቀርበው ትንሿ ማነች? ትንሿ ያው ኔጌቲቭ 360 ግን ወደዚህ በኩል የምንጽፈውኛ ትልቁን ቫሊዩ ነው። ምክንያቱም ከዚህ ወደዛ ስንሄድ የኔጌቲቭ ቫሊዩ እየቀነሰ ስለሚሄድ ማለት ነው። ከዚህ ጋር እኩል እንዲሆን እስቲ በሰላሳ ልዩነት ውስጥ እንጻፈው። እዚህ ጋር የቴታን ቫሉ የኤክስ ቫሉ ላይ ጻፉ ነው አለ የተባለው። ስለዚህ 30 ዲግሪ እዚህ ጋር ብትሆን ብለን እናስብ። 60 ዲግሪ እዚህ ጋር ቀጥሎ ያለው በየ30 ዲግሪ ልዩነት ውስጥ እንሂድ። 30 ዲግሪ እዚህ ጋር ብትሆን ብለን እንሂድ። ከዛን 90 ዲግሪ ኔጌቲቭ 90 እቺ ኔጌቲቭ ነው ኔጌቲቭ 90 ዲግሪ ከዛን 90 ላይ አሁንም 30 ስንደምርበት ስንት ነው የሚሆነው? ኔጌቲቭ 120 ዲግሪ እንበል። 120 ዲግሪ ኔጌቲቭ 120 120 ላይ አሁንም 30 ስንጨምር 150 ዲግሪ 30 ስንጨምር 100 ስንት ዲግሪ? ኔጌቲቭ 150 ዲግሪ 150 ዲግሪ እዚህን አሁንም 30 ስንደምር ኔጌቲቭ 180 ዲግሪ አሁንም 30 ስንጨምር እዚህ ላይ 210 ዲግሪ 210 ዲግሪ አሁንም 30 ስንደምር ኔጌቲቭ 240 ኔጌቲቭ 240 ዲግሪ 240 ዲግሪ ኔጌቲቭ አሁንም ስንጨምር ኔጌቲቭ 270 ዲግሪ 270 ዲግሪ ዜን አሁንም ስንት ስንጨምር 30 ስንደምር 300 ዲግሪ ኔጌቲቭ 300 ዲግሪ ኔጌቲቭ 300 ዲግሪ አሁንም 30 ስንደምር ኔጌቲቭ 300 ኔጌቲቭ 300 30 ኔጌቲቭ 300 30 ይቅርታ፣ እዚህ ጋር እንዳትታያችሁ ላር ኔጌቲቭ 300 330 ዲግሪ ከዘን የመጨረሻውን ስንት እናድርገው? ኔጌቲቭ 360 ኔጌቲቭ 360 ዲግሪ እንደዚህ አድርገን እናስቀምጣቸዋለን ማለት ነው፣ በየ 30 ዲግሪ ልዩነት ውስጥ ማለት ነው። በዚህ መልኩ ያው 30 30 ስለሆነ ባይታያችሁ ከዚህ ጋር ጀምራችሁ እየጨመራችሁ ትንሽ አይታይም፣ ቦታ ስላልበቃኝ ነው። በዚህ በኩል ደግሞ ስንት ነው? አሁንም 30 30 እንሄዳለን። በፖዘቲቭ በኩል 30 ዲግሪ አለ ዜን፣ እዚህ ጋር 60 ዲግሪ አለ፣ እዚህ ጋር 90 እዚህ ጋር 90 ድጋሜ 90 ላይ 120 ዲግሪ አለ። ከ120 ቀጥሎ 150
50 ላይ 30 ስንጨምር ማለት ነው። እዚህ ላይ 150 ላይ 30 ስንጨምር 180፣ ይህም ፖዘቲቭን እንለው ብለን ነው። ይህን አሁንም ድጋሚ 180 ላይ 30 ስንጨምር 210 210 ዲግሪ። አሁንም እዚህ 210 ላይ 30 ስንጨምር 240 240 ዲግሪ። አሁንም 30 ስንጨምር 270 270 ዲግሪ። 30 ስንጨምር 300 ዲግሪ 200 አሁንም 30 ሲጨምር 330 ዲግሪ፣ የመጨረሻው 360 ዲግሪ። እንደዚህ አድርገን እንሞላለን። ከዛ በኋላ ምንድን ነው ያለን? ማርክ ዘ ቫሊው ኦፍ ቴታ ኦን ሆሪዘንታል ኤክስ አክሲስ። ጽፈን ጨረስን። ዘ ቫሊው ኦፍ ዋይ ኦን ቨርቲካል አክሲስ ማለት ነው የቴታን ቫሊው ዘለ። ከዛ ለዋይ ያገኘነው ቫሊው ደግሞ ዋይ አክሲስ ላይ ሙሉ ዋይ ማለት ማለት ነው ዋይ ኢዝ ኢኳል ቱ ሳይን ቴታ ማለት ነው። እዚህ ጋር ስለዚህ አሁን እናደርጋለን ማለት ነው። የመጀመሪያው እንሰራለን ሳይን 360 ኔጌቲቭ 360 ማለት ኔጌቲቭ ነው። በዚህ በኩል ያለው ኔጌቲቭ ሳይን ኔጌቲቭ 360 እንመጣለን። ኔጌቲቭ 360 ስንት ነው? ዜሮ ነው አይደለ? ስለዚህ በሌላ ቀለም እናደርግላችሁና እዚህ ጋር ይሆናል ማለት ነው። እዚህ ጋር እሺ ሳይን ኔጌቲቭ 330 አንድ ሁለተኛ ወይ ደግሞ 0.5 አንድ ሁለተኛ ማለት ይሄ ማለት ነው እዚህ አካባቢ። ስለዚህ እንዲህ እናገናኛለን ማለት ነው። ዜን ሳይን 300 አልተሰጠንም፣ ግን እነዚህን ሁሉንም እየሰራ ናቸው ብንሄድ የተሻለ ነው። ሳይን 300 ማለት እንትን ላይ ብናየው ኤክስ ዋይ ፕሌ ላይ 300 ማለት ይጋ ነው። እዚህ ድረስ ስንት ነው? 270 አይደለም? 270 ዜን ለ300 ስንት ጎደለው? 30። ስለዚህ እዚህ ጋር ይሆናል ማለት ለዚህ ኮተርሚናል አንግሉ ይሄ ነው። ስለዚህ ሳይን 60 ጋር እኩል ነው ማለት። ሳይን 60 ማለት ስንት ነው? ሳይን 60 ማለት ሩት 3 ኦቨር 2 ሩት 3 ኦቨር 2 ማለት ደግሞ ስንት ነው? 0.87 ማለት ነው። ስለዚህ ከዜሮ ፖይንት እና ዋን መሀል ነው ያለው ማለት ነው። ስለዚህ ይሄ ከማጋኩል እዚህ አካባቢ ላይ አንድ ጋ ሳይደርስ እዚህ ጋር ማለት ነው እዚህ አካባቢ ላይ ይሆናል። ሳይን 270 ስንት ነው? ሳይን 270 ስንት ነው ያለው? አንድ ነው አይደለ? አንድ። ስለዚህ አንድ ላይ ይሆናል ማለት ነው። አንድ ማለት እዚህ ጋር ማለት ነው። ስለዚህ እዚህ አካባቢ ላይ እዚህ ጋራ እንደዚህ እናገናኛለን ማለት ነው። እንደዚህ እሺ። ሳይን ኔጌቲቭ 240 ስንት ነው? ሩት 3 ኦቨር 2 ማለት ስንት አልኳችሁ? 0.87 ማለት ፖዘቲቭ። ስለዚህ ፖዘቲቭ ስንት ማለት ነው? ሳይን ስንት ነው? የዚህ ማለት ነው እዚህ አካባቢ ሆነ። ዜን ሳይን 240 ሰራን። ሳይን ኔጌቲቭ 180 ኔጌቲቭ 180 ዜሮ ነው አይደለ ሳይን? ስለዚህ ዜሮ እዚህ። እሺ ከዛ በኋላ ሳይን 150 እሱን እንዘለዋለን። ይሄኛውን የሰጠን ሳይን 120 ሳይን 120 ሩስ ኔጌቲቭ ሩስሪ ኔጌቲቭ ነው ያያችሁ። ኔጌቲቭ ብቻት ኔጌቲቭ ነች። ኔጌቲቭ ሩስሪ ኔጌቲቭ ስንት ማለት ነው? ኔጌቲቭ 0.87 ስለዚህ ወደ ታይ ነው ማለት ነው። የ120 ስለዚህ ስንትና ስንት መሀል? 0.5 እና 2 ኔጌቲቭ 1 ማለት ስለዚህ እዚህ አካባቢ ይሆናል ማለት ነው። ከዛን መጨረሻ ላይ ሳይን 90 ነው የተሰጠ። ሳይን 90 ስንት ነው? ኔጌቲቭ ሳይን 90 ስንት ነው? አንድ ነው አይደለ? ስለዚህ አንድ ኔጌቲቭ አንድ ማለት ነው። ኔጌቲቭ አንድ ነው እዚህ ጋር ኔጌቲቭ አንድ ነው። ቅድም ሰርተነዋል፣ አሳይቻቸዋለሁ። ለምን ኔጌቲቭ ሆነ? እንደዚህ ስንመጣ ኔጌቲቭ ዲግሪ ከተሰጠ ክሎክዋይስ ነው፣ እንዲህ ስንዞር እዚህ ጋር ነው ሆነው ማለት ስለዚህ ኔጌቲቭ ስለዚህ እዚህ ጋር ይሆናል ማለት ነው። ከአንድ ጋር እኩል ቦታ ላይ እዚህ ጋር ይሆናል። እንዲህ እናደርጋለን። ከፈለግን
ሳይን 30 ምናምን መስራት እንችላለን። አሁን ወደዚህኛው እንሄዳለን። ሳይን 0 ስንት ነው? 0 እዚህ ጋር ማለት እዚህ ጋር ይሆናል። ሳይን 90 ሳይን 90 ማለት እዚህ ጋር ነው። ሳይን 90 90 እና ስንት አንድ ነው አይደል? ሆነ እሺ። 120 120 ሩት 3 ኦቨር 2 ሩት 3 ኦቨር 2 ማለት ስንት ነው? 0.5 እና 1 ማለት ወይ ደግሞ 0.87 ማለት ነው። ስለዚህ እዚህ አካባቢ ለአንድ በጣም የቀረበ ማለት ነው። እዚህ አካባቢ ሌላ 150 180 180 ማለት እዚህ ጋር 180 0 ነው። ሳይን 180 0 ነው። ሳይን 240 240 ኔጌቲቭ ስንት ነው ያለው? ኔጌቲቭ ሩት 3 ኦቨር 2 ኔጌቲቭ ሩት 3 ኦቨር 2 ማለት ኔጌቲቭ 0.87 ማለት ነው። ስለዚህ እዚህ ጋር ከአንድ እና ወደ ኔጌቲቭ አንድ ትንሽ ቀረብ ያለ ስለሆነ እዚህ ጋር እናደርገዋለን ማለት ነው። እዚህ ጋር ይሆን ከዛን ኔጌቲቭ ሶሪ ሳይን ፖዘቲቭ 27 ኔጌቲቭ 1 ኔጌቲቭ 1 ኔጌቲቭ 1 27 ኔጌቲቭ 1 ማለት በዚህ ስትሬት እንዲመተን ማለት ነው። ስለዚህ እዚህ ጋር ይሆናል። ከዛን 330 330 ኔጌቲቭ 1 ኦቨር 2 ስለዚህ ኔጌቲቭ 1 ኦቨር 2 እዚህ ጋር ማለት ነው። ሶሪ እዚህ ነው ላይ ነው። ሳይን 360 ስንት ነው? ዜሮ አይደለ? እንደዚህ እናደርጋለን ማለት ነው። ስለዚህ ለሶስተኛው ምንድን ነው ያለን? ኮኔክት ዚስ ፖይንት ነው ያለን። ፖይንቱን አሁን ፖይንቱን ማርክ ያረግናቸው ፖይንት ፖይንት አረግንባቸው፣ ከዛ ኮኔክት አድርጓቸው ኮኔክት እናደርጋለን ማለት ነው። ኮኔክት እናድርጋቸው የቶቹን እነዚህን የሰራናቸውን ኮኔክት እናድርግ። ይሄንን ከዚህ ጋር ይሄኛው ከዚህ ጋር ስለዚህ እንዲመጣል እንዲመጣል። አሁንም ቀጣዩ ፖይንት እዚህ ጋር ያገኘዋል። ሁለተኛው ፖይንት እዚህ ጋር ያገኛል። እዚህ ጋር ይመጣል። ይህም እንዲሄዳል በዜሮ ላይ አድርጎ እንዲመጣል። እዚህ ጋር መጣ፣ እዚህ ጋር መጣ፣ እዚህ ጋር ፖይንት። አሁንም ፖይንቷን እየፈለግን ማገናኘት ነው በቀጥታ ማለት ነው። ይህንንም እንዲህ ከዛ ሌላ ፖይንት ጋር ያለችን እዚህ ጋር ከዛ ሌላ ፖይንት እዚህ ጋር እንደዚህ እያለ ይሄዳል ማለት ነው። ስለዚህ አሁንም ሌላ ዲግሪ ብንጨምር እንደዚህ እያለ ዝግዛግ እየመታ ይሄዳል ማለት ነው። እንደዚህ አይነት ግራፍ አገኘ ማለት አሁን ግራፉን ሰራ ማለት ነው። የሳይን ቴክታክ ባጭሩ በዚህ መልኩ ማየት ትችላላችሁ። አራተኛ ላይ የተሰጠው ምንድን ነው የሚለው ዋት አር ዘ ዶሜን ኢን ዘ ሬንጅ ኦፍ ዋይ ኢዝ ኢኳል ቱ ሳይን ቴክ እዚህ ላይ አይተን መመለስ እንችላለን። እዚህ ጋር ዶሜን ማለት የማ ቫሊዩ ነው። ዶሜን ማለት የኤክስ ቫሊዩ ነው አይደለ? ስለዚህ የኤክስ ቫሊዩን እናያለን ማለት ነው። ዶሜኑን እንደምታዩት ምንም አይነት ሪስትሪክት የለበትም ማለት ነው። ስለዚህ 30 ዲግሪ፣ 60፣ 90 እያለ ይሄዳል። ሌሎችም ቁጥሮች እዚህ ውስጥ አሉ ማለት ነው። ስለዚህ ዶሜኑ ምንድን ነው ማለት ነው? ዶሜኑ ሪል ነምበር ነው ማለት ነው። ዶሜን የዚህ ዶሜን ዶሜን ዶሜናችን ምንድን ነው ማለት ነው? ሪል ዘ ሴት ኦፍ ሪል ነምበር ዘ ሴት ኦፍ ዘ ሴት ኦፍ ሪል ነምበር ሪል ነምበር ነው ማለት ነው። ወይ ደግሞ ይሄ ማለት ነው ዘ ሴት ኦፍ ሪል ነምበር ነው ማለት ነው ዶሜን። ሬንጁስ ሬንጁ እንደምታዩት ነው። እዚህ ከአንድ ያልፋል አያልፍም፣ ኤክስ ቫሊዩ ማለት ነው ሬንጅ ማለት። ከዚህስ የአልፍም እንደምታዩት እንደዚህ እያለ ዝግዛግ እየመታ ከአንድ አያልፍም ማለት ነው። እንደዚህ ብታሰሙበት ከዚህም ከኔጌቲቭ ዋን አያልፍም፣ በዚህ በኩልም እንደዛ ማለት ነው። ስለዚህ ሁሌም እዚህ ጋር ቫሊዩን ብታዩ ዜሮ፣ ዋን ኦቨር ቱ፣ ዋን ሩት ስሪ ኦቨር ቱ፣ ዜሮ፣ ኔጌቲቭ፣ እንደዚህ። ስለዚህ ሬንጃችን ምንድን ነው የሚሆነው ማለት ነው? የዋይ ቫሊዩ ምንድን ነው ማለት ነው? ኤክስ ሳይዛት ኔጌቲቭ ዋን ሌዛን ኤክስ ሌዛን ኦርኳልቱ ማለት አለብን ግዴታ። ሌዛን ኦርኳልቱ ኤክስ፣ ኤክስ ደግሞ ሌዛን ኦርኳልቱ ዋን ማለት ነው። ይሄንን የሚሆነው ተፈለግን ደግሞ በኢንተርቫል ስንጽፈው ከኔጌቲቭ ዋን እስከ ዋን ባለ ውስጥ ነው ማለት ነው ሬንጁ። እንደዚህ አድርገን መስራት እንችላለን ማለት ነው። መስራት እንችላለን ማለት ነው ሬንጁንም።
በዚህ መልኩ መስራት እንችላለን። እዚህ ጋር በዚህ መልኩ እዚህ ጋር ዋይ ነው የዋይ ቫሊዩ ስለሆነ ኤክስ ሳይሆን እዚህ ጋር ኤክስ ለምዶ ቢ ነው። እቺኛው ዋይ ነች አይደለ? የዋይ ቫሊዩን እያየን ስለሆነ ዋይ ነው ማድረግ ያለብን ማለት ነው። እዚህ ጋር ዋይ ሳይዛት ዋይ ኔጌቲቭ ዋን ሌዛ ነው ኢኳል ቱ ዋይ ማለት ነው የዋይ ቫሊዩ ስለሆነ። በዚህ መልኩ መስራት እንችላለን። ሳይን ግራፍ በዚህ መልኩ ማየት ትችላላችሁ ማለት ነው። ኔክስት ታይም ይሄንን ኤግዛምፕል እንስራና ግራፉን አይተን ኮስት ዶሜን እና ሬንጅ እንዴት እንደምንፈልግ ኔክስት ታይም እናያለን ማለት ነው። እዚህ ጋር በአክቲቪቲ ላይ የሰራነውን ጥያቄ ነው እዚሁም እየሰራ ያለው። ይሄንን እያየን መሄድ እንችላለን። እዚህ ጋር ከዚህ በፊት ወደ ራዲያን ዲግሪ ወደ ራዲያን እንዴት እንደምንቀይር ራዲያንን ደግሞ ወደ ዲግሪ እንዴት እንደምንቀይር አብረን አይተናል። ስለዚህ እሱንም በራዲያንም በኩል መስራት ትችላላችሁ። ኤግዛምፕል ዋን ድሮ ዘ ግራፍ ኦፍ ዋይ ኢኳል ቱ ሳይን ቴታ ዌር የቴታ ቫሉ በብዛት በዚህ ብትጠቀሙ አሪፍ ነው ማለት ነው። ከኔጌቲቭ 360 ዲግሪ እስከ 360 ዲግሪ ባለው ውስጥ ማለት ነው። ሬንጁ በዚህ ውስጥ ቢሆን የተሻለ ነው። ዜን ሶሉሽን ዱ ዲተርማይን ዘ ግራፍ ኦፍ ዋይ ኢዝ ኢኳል ቱ ሳይን ቴታ ዊ ካን ኮንስትራ ዘ ቴብል ቫሉ ፎር ዋይ ኢዝ ኢኳል ቱ ሳይን ቴታ ዌር ዲግሪው እዚህ ኔጌቲቭ 360 እና 360 መሀል ቢሆን ወይ ደግሞ በራዲያንም በዚህ ማስቀመጥ ትችላላችሁ። ኔጌቲቭ 360 ማለት ቱ ኔጌቲቭ ቱ ፓይ ማለት ነው። እስከ ፓይ ራዲያን ወይ ደግሞ ቱ ፓይ ማለት ትችላላችሁ። ዞሮ ሲመጣ ራሱ ስለምን ፓይ ያለው ማለት ነው። እዚህ ጋር ለምሳሌ ቴብል ቤሎ ሾው ሰም ቫሉ ኦፍ ዋይ ኢዝ ኢኳል ቱ ሳይን ቴታ ኢን ኤ ጊቭን ኢንተርቫል። እዚህ ጋር ቴታ ኢን ዲግሪ እዚህ ጋር ተሰጥቷቸዋል። ቴታ ኢን ራዲያን ይሄ ወደ ራዲያን ቀይሩት ነው ትችላላችሁ። ስለዚህ ይሄና ይሄ እኩል ነው፣ ይሄና ይሄ እኩል ነው፣ ይሄና ይሄ እኩል ነው። እንደዛ እያለ ነው እዚህ ጋር የተቀመጠው ማለት ነው። ዜን ሳይን ምን ይሆናል የሚለውን አሁን ቅድም አክቲቪቲ ላይ የሰራ ነው ነው ሳይን ኔጌቲቭ 360 ስንት ነው? ከማጋ እኩል ነው። ወደ ራዲያን ሲቀየር ወደ ራዲያን እንዴት እንደሚቀየር ታውቃላችሁ ብዬ ነው። ኔጌቲቭ ወደ ራዲያን ለመቀየር በስንት ማባዛት ነው? በፓይ ኦቨር 180 ማባዛት ነው። ስለዚህ ኔጌቲቭ 360 ሲባዛ በፓይ ኦቨር 180 ዲግሪ ማለት ነው። ዜሮ በዜሮ ይጠፋል። 36 ለ18 ስናካፍለው ስንት ነው የሚመጣው? ኔጌቲቭ ቱ ፓይ ነው የሚመጣው አይደለ? ለዛ ነው ኔጌቲቭ ቱ ፓይ ያለው። ለዛ ነው ሁሉንም እንደዚህ እያባዛችሁ ዲግሪውን ማስቀመጥ ትችላላችሁ። ዋናው ነገር እናንተ ስንተኛው ላይ ነው የሚውለው፣ ያ የተሰጠን ዲግሪ ስንተኛው ኳድራንት ላይ ነው የሚውለው፣ እዛ ያገኘን ዲግሪ ላይ ሳይን ቴታ ምንድን ነው ሳይን ቴታ ፖዘቲቭ ነው ኔጌቲቭ ነው የሚለውን ማወቅ ነው። ሳይን ቴታ ኔጌቲቭ ነው ፖዘቲቭ ነው፣ እነዛ ሶስቱ ትሪግኖሜትሪክ ቫሊዎች እንዴት ለማስታወስ ቀላል እንደሆነ አይተናል። ኦል ስቱደንት ምንድን ነው ያልነው? ኦል ስቱደንት ቴክ ኦል ስቱደንት፣ እዚህ ጋር ስቱደንት ይቀረናል። ኦል ስቱደንት ቴክ ኬሚስትሪ በሚለው ማወቅ ትችላላችሁ ማለት ነው። ስለዚህ እሱን ተያዛችሁ እነዚህ ዲግሪያቸውን ማውጣት ቀላል ነው ማለት ነው። ስለዚህ ሳይን ኔጌቲቭ 360 ወይ ደግሞ ሳይን ኔጌቲቭ ቱ ፓይ ስንት ነው? ዜሮ ነው ማለት ነው። ለምን ዜሮ ሆነ? እዚህ ጋር ከዜሮ ጀምረን እንዲህ ስንዞር ዞረን እዚህ ነው የምንመጣው። እዚህ ጋር ደግሞ የዋይ ቫሉ ምንድን ነው? ዋይ ማለት የዋይ ቫሉ ማለት ሳይን ቴታ ቫሉ ማለት ነው። ስለዚህ እዚህ ጋር ምንድን ነው ማለት ነው? ዜሮ ማለት የሳይን ቴታ፣ ስለዚህ ዜሮ ሆኖ ለዛ ነው ሳይን ኔጌቲቭ 330 ቅድም የሰራሁት ነው። እዚህ ጋር ኔጌቲቭ 330 ማለት በዚህ በኩል ነው አይደለም? ዞር እንዲዞረን ስንመጣ ስንት ለ360 30 ዲግሪ። ስለዚህ እቺ ኮተርሚናል አንግሏ ነች ማለት ነው። ስለዚህ ፈርስት ኳድራንት ላይ ነው። ፎርስት ኳድራንት ላይ ደግሞ ፈርስት ኳድራንት ላይ ደግሞ ሳይን ፖዘቲቭ ነው። ለዛ ነው ፖዘቲቭ 0.5 ያለው ማለት። ስለዚህ ይህንን አሁን ከአክቲቪቲ ላይ በሰራ ነው መልኩ እንደዚህ ትሞላላችሁ ማለት ነው። የፖዘቲቭ በኩሉንም በዚህ በኩል ይሄ እዚህ ላይ የሰራውላችሁ ራሱ ነው ማለት ነው። ይሄ ተመሳሳይ ይህን እዚህ ላይ ይሄን ይሞላዋል ማለት ነው። ከዛ ሩስትሪ ኦቨር
2 ማለት ይሄ ማለት ነው 1 over 2 ማለት ደግሞ 0.5 ይሄን እንዲከሰራም በኋላ እዚ ላይ ለምሳሌ ነጊ ሳይን ኔጌቲቭ 360 ስንት ነው ያለው 0 እዚ ጋር ዶት አረገ ከዛን ሳይን 30 ሳይን 30 ወይ ደግሞ ሳይን ኔጌቲቭ 360 330 ይካ ነው የሚያርፈው ብያቸዋለሁ ሳይን በዚህ በኩል እንዲሰንዞር እዚ ጋር መጣን ማለት 30 ዲግሪ ስለዚህ ፋሽኳ ፖዚቲቭ ስለሆነ ወደ ፖዚቲቭ ወሰደው እዚ ጋር ዶት አረገ ሳይን 300 ይሄኛውም ሳይን ኔጌቲቭ 300 ኔጌቲቭ 300 ማለት እንዲመጣን እንዲመጣን እዚ ድረስ 270 ነው ብለናል ከዛ ስንት ለ330 ሲቀራል ስለዚህ እዚ ጋር ስንሰል 60 ቀር ኮተርሚናል አንግሉ ስለዚህ ሳይን 300 ሳይን 60 ማለት ደግሞ ከሳይን 3 3 ከኔጌቲቭ 300 ጋር እኩል ነው ስለዚህ ፖዚቲቭ ፈርስ ኳድራንት ላይ ስለሚሆን ይሄን እዚ ያረጋ እንደዚህ ያረጋ ቅድም እንዳገናኘ ነው አገናኝቶ እንዲሆንል ማለት ከዛን የዚ እንደምታዩት የዋይ ቫልዩ ሁሌ ኔጌቲቭ 1 እና 1 ማለት ነው ማለት ስለዚህ ሬንጃችን በዚህ ማለት ይሆናል ማለት ነው ዶሜኑ ደግሞ ሁሉንም ቁጥር ይሆናል አይደል እዚህ ጋር ለምሳሌ ሳይን 10 ማለት እንችላለን ሳይን 1 ማለት እንችላለን 0 ፖይንት ምናምን እየመጣልን ስለሚል ሪል ነምበር መሆን ይችላል ማለት ነው ሪል ነምበር መሆን ይችላል ማለት ነው ዶሜናችን ኢን ጀነራል ሳይን ቴታ ኢዝ ኢኳል ቱ ሳይን ቴታ ፕላስ ኦር ማይነስ ዌር ኤን ኢዝ አን ኢንቲጀር a function repeats the its value regular interval called periodic function the sine function repeat after every 360 degree or 2 pi radians therefore 360 degree or 2 pi is called the period of sine function ማለት ነው እዛ ጋር ምን የሚያደርገው ሁሉ የy value ከአንድ እና አንድ ማኔጌቲቭ አንድ መሃል ነው ማለት ነው ቫልዩዎቹ ይሄ ማለት ለዛ ነው እዚህ ጋር ይሄ እንደዚህ ሆነ ስለዚህ ሬንጁ ለዛ ነው ቀደም ያልኳችሁ ከዚህ ከኔጌቲቭ 1 እና ከ1 አልፎ ነው ያልኳችሁ ለዛ ነው ማለት ነው ኦክሲሌት ያደርጋል ማለት ነው በዚህ መልኩ ማየት ይችላላችሁ ማለት ነው ዶሜን እና ሬንጁ ምን ይሆናል የሚለውን ደግሞ ቀደም እንደነገርኳችሁ ማየት ይችላላችሁ for any angle theta taken in unit circle there is some point x and y on terminal side ስለዚህ x እንደ አንግል ብንወስዳት y ደግሞ የዛ አንግል የሳይን x ቫልዩ ትሆናለች ማለት ነው hence sin theta is equal to y over 1 y ከy ጋር እኩል ማለት ነው the function y is equal to sin theta is defined for any angle theta taken on unit circle በunit circle አርገን ብንወስደው ብለን ብናስብ therefore the domain of the sine function is the set of ordinary number ነው ማለት ነው ማንኛውንም ቁጥር እዚህ ጋር አስገብተን አንዲፋይንድ አለ ነው አይደለ ለዛ ነው ይሄ እዚህ ጋር ማለት ነው እንደዚህ ስናይ የፈለገንን ቁጥር ለx መስጠት እንችላለን ምንም አንዲፋይንድ የሚያደርግብን የለም ማለት ነው ይሄ ማለት ምን ማለት ነው sin theta is equal to ምንድነው y ነው ብለን ስለዚህ y is equal to sin theta እንደ x እንወስዳለን ማለት ነው ከዛ ለx ቫልዩ እነዚህን ቫልዩዎች ነው የሚሰጠው ማለት ነው ከ30 ዲግሪ ሊሰጥ ይችላል 15 ዲግሪ ሊሰጥ ይችላል እነዚህን ይወሰድናቸው ለምንድን ነው ስፔሻል አንግል ስለሆነ ወይ ደግሞ የሚታወቁ ስለሆነ ማለት አሁን ሳይን 15 ብንባል በካልኩሌተር ማወቅ እንችላለን እዚህ ጋር ኔጌቲቭ ሳይን 1 ብንልም እናቃለን ስንት እንደሆነ ማለት ነው በካልኩሌተር ነገር ግን ዊዛውት ካልኩሌተር ለመስራት ነው እነዚህን አለፍ አለፍ ብለን ይወሰድናቸው ማለት ነው ስለዚህ ዶሜኑ ዘ ሴት ኦፍ ኦር አሪ ነምበር ነው ማለት ነው ዶሜኑ ዘ ሴት ኦፍ ኦር አሪ ነምበር ነው ሬንጁስ ሬንጁ ደግሞ ኖት ዛት ፍሮም ዘ ግራፍ ዛት ዘ ቫልዩ ኦፍ y ኢዝ ኔቨር ሌስ ዛን ኦር ግሬተር ዛን 1 አይሆን ማለት ነው ከፖዚቲቭ 1 በላይ ወይ ደግሞ ኔጌቲቭ 1 በታች አይሆንም ማለት ነው ዴን ዘ ዶሜኑ ዘ ሳይን ኦፍ ፋንክሽን ዘ ሴት ኦፍ ኦል አሪ ነምበርስ ነው ማለት ነው ኦል ሪል ነምበር ነው ማለት ነው ሬንጁ ደግሞ ከኔጌቲቭ 1 እዚህ ጋር ከኔጌቲቭ 1 እስከ 1 ማለት ነው ይሄንን ምን ማለት ይችላልላችሁ እንደዚህ በኢንተርቫል ማስቀመጥ ከፈለግን እንዲያድር እዚህ ጋር 1 ማለት ነው እቺ እንዲያርጋ ማስቀመጥ ይችላል ማለት ነው ስለዚህ በዚህ መልኩ የ
ሳይን ግራፍ መስራት ትችላላችሁ ማለት ነው። ኔክስት ታይም የኮሳይንን ፋንክሽን ግራፍ እናያለን ማለት ነው። ለዛሬ ግን ስለተከታተላችሁኝ አመሰግናለሁኝ። ቻናሉን ሰብስክራይብ አላደረጋችሁ ሰብስክራይብ፣ ላይክ፣ ሼር እንዲሁም ጥያቄ ካላችሁ ደግሞ ጥያቄያችሁን በዚህ ቪዲዮ ኮሜንት ስር በጣም እንዲብራራላችሁ የምትፈልጉት ዩኒት ወይ ደግሞ ፖርሽን ካለ እዚህ ላይ አስተያየታችሁን ጻፉልኝ። ጥያቄ ካላችሁ ቪዲዮ እንዲሰራላችሁ የምትፈልጉት ጥያቄዎች ካሉ በዚህ ኮሜንት ስር አስቀምጡልኝ። እንዲሁም ጥያቄያችሁን በቴሌግራም ቻናልም መገናኘት እንችላለን። እዚህ ጋር ኢቶማትስ የሚባል ቴሌግራም ቻናል አለ። ሰርች አርጉና ግሩፑን ጆይን አርጉ። ስበርሳችሁም ጥያቄ መጠየቅ ትችላላችሁ ማለት ነው። ኔክስት ታይም የኮሳይን ግራፍ እናያለን። እስከዛው ድረስ መልካም ጊዜ ይሁንላችሁ።